የዛሬ ሁለት ዓመት ጥቅምት 24 ቀን በሀገር መከላከያ ሰራዊት የሰሜን እዝ ላይ የተፈጸመውን ጥቃት ተከትሎ መንግስት የሀገር ሉዓላዊነትና የግዛት አንድነትን የማስከበር ኃላፊነት አለበትና ወደ ህግ ማስከበር ዘመቻ ገባ። የሰሜን የሀገሪቱ ክፍልም ላለፉት ሁለት ዓመታት የጦርነት ቀጠና ሆኖ ሰነበተ። ይህ ደም አፋሳሽ ግጭት በሰላም እንዲቋጭ መንግስት ቀድሞውኑ ከፍተኛ ፍላጎት ሲያሳይ የቆየ ሲሆን፣ በስተመጨረሻ የሰላም ጥረቱ ፍሬ አፍርቶ በደቡብ አፍሪካ ፕሪቶሪያ በኢፌዴሪ መንግስትና በህወሓት መካከል የሰላም ስምምነት ተፈርሟል። በጋሞ ዞን ጉብኝት እያደረጉ የሚገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ ጉዳዩን አስመልክቶ ባስተላለፉት መልእክት ሂደቱ በመሬት ላይ የተገኘው ድል ዳግም በሰላም መድረክ የተገኘበት ነው ብለዋል። በደቡብ አፍሪካ በነበረው የሰላም ድርድር ጀግኖች የኢትዮጵያ ልጆች በመሬት ላይ ያስገኙትን ታሪካዊ ድል ዳግም የሚያስረግጥ የሰላም ድል ማግኘት ተችሏል። ከተገኙ ዋና ዋና ድሎች መካከል አንደኛ የኢትዮጵያ ሉዓላዊነትና የግዛት አንድነት ለድርድር አይቀርብም የሚለው በሁለቱም ወገን ተቀባይነት አግኝቷል። ሁለተኛ በሰለጠነው ዓለም እንደ ጋሞ ባሉ ሽማግሌዎች ስር ያደገ ህዝብና ሀገር ነገር በንግግር በምክክር እንደሚጨረስ ስለሚያውቅ በአንድ ሀገር ውስጥ ከአንድ መከላከያ በላይ አያስፈልግም የሚለውን ጉዳይ ከስምምነት ተደርሷል። ድርድሩ ህጋዊና ህጋዊነትን ማስፈን እንዲቻል የሚያደርግ፣ በአንዳንድ ቦታዎች ላይ የሚነሱ የይገባኛል ጥያቄዎችም በህግ አግባብ እንዲፈቱ የሚያስችል ውጤት የተገኘበት መሆኑንም ነው ጠቅላይ ሚኒስትር አብይ አህመድ የተናገሩት። ህጋዊ እና ህጋዊነትን ማስፈን ለአንድ ሀገር ህልውና መሰረት ስለሆነ የራሳችንን ህግ የማናከብር ማሻሻል ሲኖርብንም በህግ አግባብ የማናደርግ ከሆነ ተቋማዊነት ሀገር የሚለው ቁመና ስለሚሸረሸር ህገወጥ በሆነ መንገድ የተደረገው ምርጫ በህጋዊ ምርጫ መተካት አለበት የሚለውም በሁለቱም ወገኖች ተቀባይነት አግኝቷል። ከዚህ በተጨማሪ በአንዳንድ ቦታዎች ላይ የይገባኛል ጥያቄ የሚነሳባቸውና አከራካሪ የሆኑ ቦታዎች ዳግም የሰው ልጅን ህይወት ሳይጠይቁ በሰላም በድርድርና በአገሪቱ ህግ መሰረት ብቻ ምላሽ እንዲያገኙ በሁለቱም ወገኖች ከትምምን ተደርሷል። በደቡብ አፍሪካው የሰላም ድርድር ኢትዮጵያ ያቀረበቻቸው ሀሳቦች 100% ተቀባይነት ማግኘታቸውን የተናገሩት ጠቅላይ ሚኒስትሩ የትግራይን ህዝብ ለመደገፍና መልሶ ለመገንባት ሁሉም ኢትዮጵያዊ እንዲተባበር ጥሪ አቅርበዋል። ደቡብ አፍሪካ ላይ በነበረው ድርድር ኢትዮጵያ 100% ያቀረበችው ሀሳብ ተቀባይነት አግኝቷል። ታዲያ የጋሞ ጀግኖች፣ ጀግንነት ማለት ማሸነፍ ብቻ አይደለም። ጀግንነት ማለት ከድል በኋላ ደግነት ማለት ነው። ከድል በኋላ ይቅር ማለት ነው። እኛ ጀግኖች ብቻ ሳንሆን ፈጣሪን የምንፈራ የምናከብር ሰዎች ስለሆን ያገኘነውን የሰላም እድል በታላቅ ክብር የምንቀበልና በሙሉ ልብ ይቅር ብለን የኢትዮጵያን አንድነትና ሰላም በመመለስ በመላው ኢትዮጵያ የምትገኙ ዜጎች የተገኘው የሰላም እድል ታላቅ እድል ስለሆነ ለኢትዮጵያ ብዙ እጃቸውን ያስገቡ ጠላቶቻችሁን ያፈሩበት ስለሆነ በሙሉ ልብ ትግራይን የትግራይ ሕዝብን ለመገንባትና ወደ ቀደመው የሀገሩ ስሜት ለመመለስ አብረን እንድንቆም በታላቅ ትህትና እጠይቃቸዋለሁ። ካለን በማካፈልና ፍቅር በመስጠት ዳግም ጀግንነታችንን ማረጋገጥ እንዲሁም ኢትዮጵያዊነት መተባበርና ፍቅር መሆኑን ለዓለም ማሳየት አለብን ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ።